ከራስ ግብግብ ራሴን አርቄ መኖር አልሻም ካለም ታርቄ በጦሩ ግንባር በጦሩ አውድማ እሳት መካከል አይተኛማ ባካድምት አላውጣል። አንተ አባ ማነው ስም? አባይ ማነው ስም? ምንድን ነው? ሙስሊም ነበር። አባይ ወይ ማነው ስም? አባይ። እሺ ዛሬ ነገር እንዲሰራ ትፈልጋለህ? አንድ ቃል ነው ማወጣልኝ። ምንድን ነው የምትሰራው? ሹፌር አይሱዙ። እሺ በህይወት ምዕራፍ ሲስተም ዛሬ የተሰራውን የጠላትን ኔትወርክ ከእንግዲህ እድል እንዳይኖረው ዘንድ ከዘመን ላይ ዛሬ ሽረዋል። አሜን። አሁን አትፍራ፣ ፈታ በል። እሺ በዚህ ስፍራ ላይ በምስጋና ነው የምትቆመው። አሜን። ትለፋለ፣ ትደክማለ፣ ትሰራለ፣ ትንከራተታለ፣ ግን ሰው አትሆን። እውነት ነው። ለምን ግን እንደማትሆን ታውቃለ? አታውቅም። ለአንተ ወዳጅ ወይም መልካም ሰው መስሎ ስራ ያስጀመረ ሰው ነበረ አደለም? ይኸውልህ፣ ለአንተ መልካም ሰው መስሎ ስራ አስጀመረ ቀረል። ከዛ በኋላ አንተም በቅንነት ደግሞ ብር ሰጠው አደለም? ስራ ስላገናኘ አውጥተ ምን ሰጠው? ብር 5000 ሰጠው። ከዛ ጊዜ ጀምሮ እጅ ላይ ብር አይበረክትም። በፊት ትይዝ ነበረ። አሁን ግን ብር የሚባል ለሱ ብር ከሰጠ ጊዜ ጀምሮ ብር የሚባል በእጅ አትይዝም። እውነት ነው። ስራም ለአንተ አይሳካልን። እውነት። አሁን ደግሞ ከእጅ የማይወጣ የራስህን የምትገዛበትን እግዚአብሔር አሳልፎ ይሰጣል። ከሌላ መኪና ነው አይደል አስወርዶ ከአዲስ አበባ መኪና ጋር ያገናኘ? ከዛ ስንት ብር ሰጠው? 5000 ብር ተቀበለኝ እሱ ራሱ። አሁን ስራውንም ሴራውንም አፈርሻለሁ። አሜን። በአንተ ላይ እድል እንዳይኖረው ስማኝ። አሁን ከተቀበለ ጊዜ ጀምሮ እጅ ላይ ብር የሚባል አትይዝም። መኪና ዛሬ ትይዛለ፣ ነገ ይቀበለዋል። እውነት። ትጀምራለ፣ ይቀበለዋል። እውነት። ባይዘዌ ወጥ እየሰራ ካለበት መኪና ላይ የአዲስ አበባ መኪና ለምን እንደወረድክ ታውቃለህ? ለምንድን ነው የወረድከው? ወድቆብኝ ነበር የሆነ ጊዜ መኪና ካንተ እጅ። የተቀበለ ሰውየው ለምን እንደሆነ ታውቃለህ? እኔ እንጃ። አታውቅም? አላውቅም። አንተ መኪና እየሄድክ ወደቀብኝ ኮፈሌ መንገድ ላይ። እሺ መኪናውን የተቀበለ ሰውየው ወዶ ሳይሆን እግዚአብሔር እንዲወስድ ፈልጎ ነው። ለምን እንደሆነ ታውቃለህ? በዛ መኪና ላይ ትሞት ነበር አንተ። በዚያ መኪና ላይ ህይወት ያልፍ ነበር። ጠላት ኦልሬዲ በዛ መኪና ላይ እግዚአብሔር ከዚያ መኪና ውስጥ አወጣ እንጂ 27092 የወደክበት መኪና ነው። ይኸው የአባቶች አምላክ እንዲህ አለኝ፣ ከሞት አፍ ያወጣሁት እኔ ነኛል። በዚህን ሰዓት አንተ አፈር ውስጥ ነበር፣ በማንም ቂም እንዳትይዝ። ከዚህ በኋላ ግን እግዚአብሔር አምላክ ምስክሬ ነው፣ አንተ ለራስህ ግራ ተጋብታል። ከእንግዲህ ግን ብዙዎችን የምትረዳ ትሆናለህ። መኪናው የአዲስ አበባ ነው። እንዲህ አለ፣ ስሙኝ። አሁን ዳዊት ባለቤቱ የአባቶች አምላክ ልጄን አለኝ ከሞት ህይወት ከተቀጠረበት ላወጣው ነው ያስቆምኩት አለኝ። አሁን ግን እግዚአብሔር እንዲህ ብሎኛል፣ የማይቋረጥ በረከት በር ከፍታለሁ። አንተ በጣም የዋህ ሰው ነህ፣ ለሰዎች የምትሆን ግን ዘወትር ጠላት መንፈስ ዓለም አሰራር ህይወትን ይፈልጋል። እግዚአብሔር ግን እንዲህ አለኝ ከሞት እየጠበቅኩ እግዚአብሔር ከእንግዲህ ደግሞ ለክብር አበቀዋል። እንዲህ አለኝ ንጋት ነው አለኝ። ከዚህ በኋላ የምሽቱ ወራት አልፎ ንጋት ሆኗል አለ። የሐዘኑ ወራት አልፎ ንጋት ሆኗል አለ። የእፍረቱ ወራት አልፎ ንጋት ሆኗል አለ። የእንባ ወራት አልፎ ንጋት ሆኗል አለ። ንጋት የነገር ጅማሬ ነው። ከዚህ በኋላ እግዚአብሔር ትደነቃለህ ብሎኛል። ትገረማለህ። ይኸው እሳት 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 ካታሶ ፓሪያ ነው። ይኸው ጸጉሩን እጆቹን እሳት
የመኪናው ባለቤት ሰውዬ ኦርቶዶክስ ነው። እሱ ግን አዲስ አበባ ነው የሚኖረው። ሰውዬው ዳዊት ነው። የተሰራበት ሲስተም አሁን አልናገርም የዛን ሰው ስም ማንነት። እግዚአብሔር ግን ሴራውን አፍርቻለሁ። የጀመረውን ነገር ልቀቅ፣ ህይወቱን ልቀቅ፣ ዘላለሙን ልቀቅ፣ ሐሳቡን ልቀቅ፣ ስራውን ልቀቅ። ይሄው አንድ ሁለት የኢየሱስ ሄደም ቻው ሄድ ሄድ በጣም ተሰምቶኝ ማለት ነው። የእሱ መፈታት የእኔ ስለሆነ ሂድ፣ የሁለታችሁም ነገር ይፈታ። አንተ ራስህ ከዚህ በኋላ የራስህ ባለ ማካቴርብሽ ሱታራ ሞት ያለበት መኪና ነበር። ሶስት ወጥቷል መኪና በእጁ አንድ መኪና ሶስት ግን እየሰራ አንድ ቀን ስራ ነው ብሎ አብረን ነው የሚሰራ አብረን ነው የምንወጣው። ይሄ እንግዲህ ያው ከሞት ተርፏል። መጀመሪያ ቤት ተኝቶ እሱ መኪና ይዞት ይሄ መኪና ለምን ይዘው ወጣህ? እኔ ይሄ መኪና ላንተ አይሆንም፣ ምን እንዳለበት አናውቅም። ይሄ መኪና ለምን ይዘው ወጣህ? ተጠርቼ ነው አለ። በቃ ተስፋዬ ቤት ታኞ ታሞ ተኝቶ እንዴት አደርክ እንዴት ዋል ሳንል አንተ መኪና ይዘው ወጣህ። እኔ ምንም የሚያውቀው ነገር የለም ተጠርቼ ከቤት ወጥቼ ነው ብሎ መኪና ይዘው ወጥቶ አብረን ነው የተጓ የሄድ ነው አዲስ አበባ ይገባል። ቆይ ይሄን መኪና እንዲይዝ ያደረገው ሌላ ሰው ነው? ሌላ ሰው ነው። አዎ ጠርቶት ነው ይዞት ሄደው። ከሌላ መኪና ላይ አውርዶት ነው ይዞ ሄደው። ሴራውም ስራውም ፈረሰ። አሜን አሜን። አሁን መኪናው የመኪና ገንዘቡን ባለመክፈሉም የት እንዳለ አናውቅም። የት ይደርሳል የተባለው ነገር ስር ወደ ስር ወደ ወድቆ ነው እያየን ያለ ነው። ዛሬ የሁላችሁም ነገር ተፈቶ ነው የምትመጡት። አሜን። እጅ ዘርጉ። ቫላ ዴኮ ዳባሻዲ አማንተ። እነዚህ ሰዎች በቀጣይ ዙር ላይ ሁሉም የየራሳቸውን የተሻለ ይዘው ይምጡ። የሰው አይደለም። እኔ ዛሬ ጸልያለሁ። የአባቶች አምላክ የዛሬ ስንት ዓመት እኮ የወደቀ ነገር ነው ማወራው። የዛሬ ስንት ዓመት የሆነውን ነው እኮ ጌታ የሚናገረው። ሃይ የኔ ጌታ የኔ አማ ጌታ ሆይ እጅ ዘርጉ። እግዚአብሔር ከዚህ በኋላ የተሻለ ርስት፣ የተሻለ መኖሪያ፣ የተሻለ ተሽከርካሪ፣ የተሻለ ህይወት፣ የተሻለ ቅድስና፣ ከተሻለ ከዚህ በኋላ ከሁሉ የሚለይ የእግዚአብሔር ክብር በሕይወታቸው እንዲሆን ቃል አወጣለሁ። በዘመናቸው ምዕራፍ እግዚአብሔር ሆይ ፈልገው ያጡት ነገራቸው አሁን በስምህ ኃይል ይምጣ። ለብዙ ጊዜያቶች እንደ ጴጥሮስ ደክመው ለፍተው ባጡበት ምዕራፍ ነገር ግን እግዚአብሔር ወደ እነሱ መጥቶ መረቡን በስተቀኝ በኩል ጣሉት ባላቸው ሰዓት እኛ ጌታ ሆይ ሌሊቱን ሙሉ ለፍተን አተናል፣ ግን አንተ ካልክ በስምህ በምንህ በስምህ ነገራቸው ይሰራ። አሜን። በስምህ ታሪካቸው ይቀር። አሜን። በስምህ ህይወታቸው ቀና ይሆን። አሜን። በስምህ ጎዳናቸው ያማረ ይሆን። አሜን። በስምህ ነገር ይዋብላቸው። አሜን። በስምህ ቀኝ ይርዳቸው። አሜን። በስምህ አዲስ ነገር ይዩ። አሜን። በስምህ በህይወታቸው አይቶ ባቁትን ክብርን አሳያቸው። አሜን። ከእንግዲህ የትኛው
መሰናክል አይከተላችሁ። አሜን አሜን። ሞት አይከተላችሁ። አሜን። ሐዘን አይከተላችሁ። አሜን። እፍረት አይከተላችሁ። አሜን። ድንጋጤ አይከተላችሁ። አሜን። ውርደት አይከተላችሁ። አሜን። በእውኑ እግዚአብሔር እንደረዳቸው ኤምስ እስኪደነቅ ድረስ በሕይወታቸው ታምር ይሆናል። አሜን። ከእጆቻቸው የማይወጣ ልዩ ነገር ይምጣ። አሜን። በሁሉ ጌታ ሆይ በነሱ ምክንያት ብዙ ሐዛብ በሁሉ እስኪደነቅ ድረስ በሕይወታቸው ታምር ይሁን። አሜን። ነገሮቻቸው ውብ እንዲሆን ቃል አወጣው። አሜን። ከትላንትና ምዕራፍ ይልቅ የዛሬ ሕይወታቸው ይድመቅ። አሜን። ስምህ በሕይወታቸው ገናና ይሁን። አሜን። ስምህ በሚያልሙት በሚነኩት ነገር ላይ ገናና ይሁን። አሜን። ያልተጠበቀ ነገር ያገኛቸው። አሜን። የመርገምን ኪዳን ከዘመናቸው ሻርኮል። አሜን። ነገር ውብ እንዲሆን ዘንድ አውጃለሁ። አሜን። ከዘመናቸው ይሰበር። አሜን። ሰርተው ይሳካ። አሜን። አግኝተው ፍሬያማ ይሆኑ። አሜን። በኢየሱስ ስም የያዙት የጨበጡት ለብዙዎች ይትረፍ። አሜን። ባለ መፍትሄ አድርጋቸው። አሜን። የስም ታላቅነት በሕይወታቸው ይድመቅ። አሜን። የጀመሩትን በድል ይጨርሱ። አሜን። ሐሳባቸው ከስም የተነሳ እንዲያልቅ እንዲፈጸም ቃል አወጣው። አሜን። ታምርን ስራ። አሜን። አስደንቅ። አሜን። ለምስጋና አብቃ። አሜን። እስቲ ለጌታ ክብር ደስታችሁ ሙሉ ይሁን። የማይቋረጥ ሰላም ቤታችሁ ይግባ። አሜን። በዘመናችሁ ሁሉ የእግዚአብሔርን ክብር ማየት ይሁንላችሁ። አሜን። ያልተጠበቀ ነገር ይሁን። አሜን። ከዚህ በኋላ ጥቂት ሰርታችሁ በብዙ ካሳ። አሜን። በኢየሱስም በዘመናችሁ ሁሉ ፍሬያማ ሁኑ። አሜን። እንግዳ ነገር ያገኛችሁ። አሜን። ታሪካችሁ ይቀር። አሜን። ታምር ይሁን። አሜን። ያዝ ያዝ ያዝ። ልዩ ምንጭ ይፍለቅ። አዲስ ነገር ያስከው የነካው ቀና። አሜን። ኃይል ያገኘ ምራፎች በኢየሱስም ከእንግዲህ ይድመቁ። እንግዳ ነገር ይሁን። ሄዳችሁ በልዩ ምስጋና ከራስ ግብግብ ራስን አርቄ መኖር አልሻም ካለም